ሰላም ክብሯን የቪዲዮአችን ተከታታዮች በዚህኛው የቱቶሪያል ክፍል የምናየው አውቶካድን ሲሆን አውቶካዱን ለማየት እንዲረዳን አንድ ፕላን ይዤላችሁ መጥቻለሁ። ይሄ G+0 ቢልዲንግ ኦልሬዲ ፕላኑ ተሰርቶ ለመጽደቅ የተዘጋጀ ፕላን ሁሉም ነገር ያለቀለት ፕላን ሲሆን ግራውንድ ፍሎር፣ ሴክሽን ቪው፣ ኤሌቬሽኖች እንዲሁም ደግሞ የተለያዩ አይነት ኤሌቬሽን ፕላስ ሳይት ፕላን ያለው ቢልዲንግ ነው። ስለዚህ ይህንን እንዴት አድርገን መስራት እንደምንችል በአውቶካድ የምናይ ይሆናል ማለት ነው። ስለዚህ ወደ ቱቶሪያላችን ስንሄድ መጀመሪያ የምንሰራው አውቶካዳችንን ከከፈትን በኋላ ዩኒታችንን ማስተካከል ይኖርብናል። ለምሳሌ ሁሌም ስንጀምር ከግራውንድ ፍሎር ነው የምንጀምረው። ስለዚህ ግራውንድ ፍሎራችን ዩኒቱ ምንድን ነው የሚለውን ማወቅ አለብን። ስለዚህ ትንሽ ዙም ላርጋትና ድሮይንጓን እዚህ ጋር እንደምታዩት 500 ይላል ወይም እዚህ ጋር ካያችሁት 1200 ይላል which is in ሴንቲሜትር ነው 12 ሜትር ለማለት ነው። 12 ሜትር እዚህ ጋር እንደምታዩት ደግሞ 18 ነው። 12 በ18 ሜትር ቢልዲንግ ነው ማለት ነው። ይሄ ቢልዲንግ ኦር ይሄ አጠቃላይ ፍሎሩ አጠቃላይ ግራውንዱ ያረፈበት ማለት ነው። በዚህ በኩል ክፍት የሆነው መኪና ማቆሚያ እንዲሆን ነው በዚህ በኩል እና ይሄ ቢልዲንግ ያው በተለምዶ ኤል ሼፕ የምንለው የቢልዲንግ ታይፕ ነው። ስለዚህ ይሄንን ቢልዲንግ እንዴት አድርገን መስራት እንደምንችል የምናይ ይሆናል። እዚህ ጋር እንደምታዩት ይሄ በሴንቲሜትር ስለሆነ አውቶካዳችንም ጋር ሄደን ፎርማት ውስጥ ገብተን ዩኒት ቢግነር ቪዲዮ ያላያችሁ ሰዎች ከዚህ በፊት የሰራሁትን ቢግነር ቪዲዮዎች ማየት ይኖርባቸዋል ማለት ነው። ስለዚህ እዚህ ጋር ስታዩት የሚያሳያችሁ ኢንች ነው። ኢንች ነው ማለት ይሄ አውቶካድ ሁሌም ስንከፍተው ፕሮጀክት ዩኒታችን ኢንች ከሆነብን ሁሌም አጥፍተን ስናበራ ኢንች ከሆነብን አውቶካዱ የሚጠቀመው ዩኤስ ስታንዳርድ ነው ማለት ነው። ስለዚህ ይሄንን ዩኤስ ስታንዳርድ ወደ ሜትሪክ ስታንዳርድ ወይም ወደ ሜትር ሴንቲሜትር መቀየር ይኖርብናል ማለት ነው። ስለዚህ እዚህ ጋር መተን ኢንች የሚለውን ቀስቱን ከፍተን ወደ ሜትር ወይም ወደ ሴንቲሜትር መቀየር እንችላለን። ነገር ግን ይህንን ወደ ሜትር ሆነ ወደ ሴንቲሜትር ስንቀይረው እንደምታዩት እዚህ ያለው ሳምፕል አውትፑት ወይም ደግሞ ስኬላችን አይቀየርም እንደምታዩት። ያ ደግሞ የሆነበት ምክንያት የራሱ የሆነ አሰራር ስለሚኖረው ነው ማለት ነው። ስለዚህ ይህንን ወደ ሜትሪክ ስታንዳርድ መቀየር ይኖርብናል ማለት ነው። ስለዚህ ያው በሁለት አይነት መንገድ መቀየር እንችላለን። አንደኛው ይህንን ስንከፍተው ወደ ሜትሪክ መቀየር እንችላለን። ያንን ለማድረግ ደግሞ እዚህ ጋር ፋይል ብለን ኒው እንላለን። ከዛ አዲስ ለመክፈት ማለት ነው። ፋይል ብለን ኒው ስንለው ይሄ ዊንዶ ይከፈታል። እዚህ ጋር እንደምታዩት ብዙ አይነት ቴምፕሌት ታይፖች አሉ የአውቶካድ። ከዚህ ውስጥ ኤካድ አይሶ ምትላለች እዚህ ጋር 2ዲ የምንጠቀም ከሆነ ኤካድ አይሶ፣ 3ዲ የምንጠቀም ከሆነ ደግሞ ኤካድ አይሶ 3ዲ ምትላለች። ኤካድ አይሶን የምትጠቀሙ ከሆነ ሜትሪክ ስታንዳርድ ነው። እዚች ጋር በተለምዶ ሁላችንም ፋይል ኦፕን ብለን ኤካድ ነው የምንላት። እቺ ኤካድ ደግሞ ማለት ዩኤስ ስታንዳርድ ወይም አሜሪካን ስታንዳርድ ማለት ነች። እቺ ኤካድ አይሶ ደግሞ የምትባለው ዩኬ ስታንዳርድ ወይም ይሄ ዩናይትድ ኪንግደም ወይም ኢንግላንድ የሚጠቀሙበት ሲስተም ነው። ዊች ኢዝ እኛ የምንጠቀመው ከነሱ ጋር ተመሳሳይ ነው። ይሄ ዩኬ የሚባለው ሜትሪክ ስታንዳርድ ማለት ነው። ሜትር፣ ሴንቲሜትር፣ ሚሊሜትር ምናምን የምንላቸው ሲሆኑ ኤካድ ወይም ደግሞ ዩኤስ ስታንዳርድ የሚባለው ደግሞ ኢንች፣ ፊት ምናምን የምንላቸው ናቸው። ስለዚህ ሁሌም ስንከፍት ኤካድ አይሶ እንከፍታለን ማለት ነው። ስለዚህ አሁን እዚህ ጋር መተን ዩኒቱን ቼክ ብናደርገው ፎርማት ውስጥ ገብተን እዚህ ጋር ዩኒት የሚለውን ክሊክ ስናደርግ እንደምታዩት ሚሊሜትር ይላል ማለት ነው። እዚህ ጋር ካያችሁት ሳምፕል አውትፑት ብሎ እዚህ ጋር እንደምታዩት ምን ያደርግልናል? ስኬሉን ያስተካክልልናል ማለት ነው። ስለዚህ በዚህ መንገድ ነው ዩኒታችንን ወደ ሜትሪክ የምንቀይረው ማለት ነው። ነገር ግን አሁን ይህንን አውቶካድ ዘግቼው ለምሳሌ ልዝጋውና አውቶካዱን ዘግቼው መልሼው ስለዚህ አውቶካዱን እንከፍታለን። ስታርት ብለን እዚህ ጋር ስላለኝ እኔ አውቶካድ ብዬ ልክፈተው። ይህን አውቶካድ ክላሲክ ወይም ቱዲውን ልክፈተው። እንደምታዩት ከፍቶልኛል። አሁን ዩኒቱን ቼክ ብናደርገው ፎርማት ውስጥ ገብተን ዩኒት የሚለውን ክሊክ ስናደርግ እዚህ ጋር እንደምታዩት ተመልሶ ኢንች ይሆንብናል። ያው ተመልሶ ኢንች ወይም ደግሞ ስታንዳርዱ ወይም ዲፎልት ሴቲንጉ ዩኤስ ነው፣ ዩኬ አይደለም። ዩኤስ ስታንዳርድ ወይም ፊት ኢንች ስለሆነ እሱን መጀመሪያ ሁሌም አጥፍተን ስናበራው ወደ ሜትሪክ መቀየር መቻል ሊኖርብናል። እሱን ማድረግ የምንችል ይሆናል። እሱን ለመቀየር
እዚህ ባዶ ቦታ ወይም ጥቁሩ ስፔስ ወርኪንግ ስፔሳችን ላይ ራይት ክሊክ አድርገን ኦፕሽን ውስጥ እንገባለን። ኦፕሽን ውስጥ ከገባን በኋላ እዚህ ጋር አንድ ዊንዶ ይከፈታል። እዚህ ውስጥ ከገባን በኋላ ኦፕሽን ዊንዶ ውስጥ ወደ ታች ጋር እዚህ ጋር ቴምፕሌት ሴቲንግ የምትላለች። ቴምፕሌት ሴቲንግ እንኳን ስንከፍት በስሩ ብዙ አይነት ታይፖች ይዘረዘራሉ። እዚህ ጋር እንደምታዩት ዲፎልት ቴምፕሌት ፋይል ኔም ፎር ኪው ኒው ይለናል፣ ወይም አዲስ ስንከፍት ማለት ነው። ይሄ እቺን ደብል ክሊክ ስናደርግ እንደምታዩት ነን ይላል። ነን የምትለዋን ሰሌክት አድርገን ብሮዝን የምትለዋን ክሊክ እናደርጋለን። እዚህ ጋር ብሮዝን ስንለው ኤካድ አይሶ ምናምን የሚለው ምርጫ አለ። ቅድም እንዳልኳችሁ እኔ ቱዲ መጠቀም የምፈልግ ከሆነ ዩኬ ስታንዳርድ ወይም ሜትሪክ ስታንዳርድ የምጠቀም ከሆነ እዚህ ጋር ያለችዋን ኤካድ አይሶ የምትለዋን ክሊክ አደርጋለሁ። እንደምታዩት ኤካድ አይሶ እዚህ ውስጥ ገብቷል። ከዛ ኦኬ እንለዋለን ማለት ነው። አሁን ፎርማት ውስጥ ገብታችሁ ዩኒት ብትሉት ኢንች ነው የሚሆነው። ያ ማለት ኦልሬዲ አጥፍቼ ስላላበራሁት ነው። ስለዚህ ይህንን አጥፍቼው ሴቭ አላረገውም ነው ብዬው ተመልሼ ስታርት ላይ ሄጄ ለምሳሌ አውቶካድን ብከፍተው ደግሜ ዩኒቱን ቼክ ባረገው ወደ ሚሊሜትር ይቀየራል ማለት ነው። ምክንያቱም ኦልሬዲ ዲፎልቱን ሜትሪክ ሲስተም ስላረኩት ፎርማት ውስጥ ገብቼ ዩኒት ስለው ሚሊሜትር መሆን አለበት ማለት ነው። እንደምታዩት ሚሊሜትር ሆኗል። የኔ ድሮይንጋችን አሁን ወደዚህ ስንመጣ በሴንቲሜትር ነው። ለምሳሌ 500 ማለት 5 ነው። ስለዚህ ይህንን ብሰራ ሚሊሜትር የነበረውን ወደ ሴንቲሜትር ቀይረውና ኦኬ ላለው ማለት ነው። ከዛ በኋላ ይሄንን ማስቀመጥ ጀምራለሁ። መጀመሪያ ግሪድ እናስቀምጣለን። ግሪድ ከማስቀመጣችን በፊት ሁሌም ማወቅ ያለብን እዚህ ጋር ልክ ዩኒት ካስተካከለን በኋላ ቀጣይ ስራችን የሚሆነው ሌየር ነው። ሌየራችን እዚህ ጋር አለን፣ ወይም ፎርማት ውስጥ ገብተን ሌየርን በለው የተወሰኑትን ሌየሮችን ሰራና ሲያስፈልጉን የምንጨምራቸው ይሆናል ማለት ነው። ለአሁኑ ሌየር ፕሮፐርቲ ማናጀርን ወይ ከዚህ ጋር ወይ ፎርማት ውስጥ ገብተን ሌየር ብለን መክፈት እንችላለን። አንድ ሌየር አለን 0 የሚባል ኒው እንበልና እዚህ ጋር የተወሰኑ ሌየሮችን ጨምር። ስለዚህ ሌየር 1 የሚለውን ልቀይረው እኔ። ሌየር 1ን የመጀመሪያው ግሪድ ነው። ግሪድን በለው ከለሩ ነጭውን ችግር የለውም። ላይን ታይፑ ግን ኮንቲኒስ አይደለም፣ which is discontinuous ወይም ደግሞ ዶት ዶት ነው። ስለዚህ ኮንቲኒስ የነበረውን ሎድ ላለው ሎድ ካልኩ በኋላ እዚህ ጋር ሴንተር የምትላለችን ሴንተር ላይን ማለት ነው። እሷን ክሊክ አደርጋለሁ። ከዛም ሴንተር ላይንን አክቲቭ አድርጌ ኦኬ እለዋለሁ። ልክ እንደምታዩት ሴንተር ላይናችን የግሪዳችን ላይን ታይፓችን ሴንተር ላይን ሆኗል። በመቀጠልም ከግሪድ በኋላ ኮለን አለን፣ ወል አለን። እነሱንም የተወሰነ ለመስራት እንሞክር። እዚህ ጋር ኮለን እንበል። ከዛው እዚህ ጋር ቺኛዋን ከለር ልምረጥ። ይሄ ላይን ታይፑ ኮንቲኒስ ነው። ሌላ አንድ ተጨማሪ እንስራና ከዛ ቀስ ብለን እንሰራለን። ሌላው ደግሞ ወል ይኖረናል። ወላችን ደግሞ ለምሳሌ ከለራችንን ቢጫ ነገር ላርገው፣ እሱም ኮንቲኒስ ነው። ስለዚህ ችግር የለም፣ ሌላውን በኋላ እንሰራለን። ስለዚህ ኦኬ እንላለን ማለት ነው። አሁን የመጀመሪያ ስራችን የሚሆነው ግሪዳችንን ማስቀመጥ ይሆናል። ስለዚህ ግሪዳችንን ለማስቀመጥ መጀመሪያ ሌየሬን ወደ ግሪድ ቀይረዋለሁ እንደምታዩት። ከዛ ላይን ሰራለሁ። ዝም ብለን አንድ ላይን ቀጥ ያለ ላይን እንስራ። ቀጥ እንዲል ኦርቶን እናብራ። ሲያስፈልገን የምንጨምረውና ሲያስፈልገን ደግሞ የምንቀንሰው ላይን ነው። ይሄ አንድ ላይን ሰርቻለሁ። አሁን የሰራሁት ግሪድ 1 ነው። ስለዚህ ከግሪድ 1 እስከ ግሪድ 2 ስንት እንደሆነ እዚህ ጋር ሴንተር ቱ ሴንተር ይነግረኛል። 500 ነው ይለኛል፣ ወይም 5 ሜትር ነው። ስለዚህ ይህንን ኦፍሴት ማድረግ እችላለሁ። እዚህ ጋር መጥቼ ኦፍሴት የምትለዋን ወይም ደግሞ ሞዲፋይ ውስጥ ገብቼ ኦፍሴት የምትለዋን ስነካ ኦፍሴት ይሆናል። ዲስታንስ ስጠኝ ሲለኝ ለምሳሌ እኔ በ500 ነው ኢንተር እቺን ላይን ይዤ ወደዚህ ሳረገው 500 ላይ ያስቀምጥልኛል። እንደምታዩት አክሲስቱን ሰርቻለሁ። ከአክሲስቱ ወደ ቱ ፕራይማችን ደግሞ ያለው እዚህ ጋር እንደምታዩት ሴንተር ቱ ሴንተራችን 170 ነው ይላል። ስለዚህ እቺንም ኦፍሴት ላለው ከዛ 170 ላለው 170 ካልኩ በኋላ ከዚህ ላይ ወደዚህ ያለውን ቁጭ አረጋለሁ ማለት ነው። ሌላኛው አክሲስ ደግሞ አሁን የሰራሁት ከቱ ወደ ቱ ፕራይም ነው። ከቱ ፕራይም ደግሞ ወደ 3 ያለን which is 120 ነች እሷ። ስለዚህ አሁንም ኦፍሴት ልና 120 የሚለውን አስገብቼ ኢንተር እለዋለሁ። ከዛ በኋላ ከዚች እዚች እሰራለሁ ማለት ነው። ሌላው
ከአክሲስ 3 ወደ አክሲስ 4 ያለውን ስሰራ ሴንተር ቱ ሴንተር 390 ነው። ስለዚህ በተመሳሳይ 390 አልና ኢንተር ላለው ከዚህ ላይን ወደዚህ 390 ነው አስቀመጥኩኝ ማለት ነው። እንደምታዩት አክሲስ 4 ድረስ አስቀምጫለሁ። አሁን ደግሞ አክሲስ ኤን ሰራለሁ ማለት ነው። አንዷን አክሲስ ኤን ስሰራ በተመሳሳይ ላይንና ደስ ካለኝ ቦታ ጋር ጀስት እንደዚች አይነት ላይን ሰራለሁ። ከዛ ይሄንን ላይን ወደ ታች ኦፍሴት አደርጋለሁ ማለት ነው። ስለዚህ ከአክሲስ ኤ ወደ አክሲስ ቢ ስንት ነው የሚለውን ስናይ እዚህ ጋር ካያችሁት ሙሉ ለሙሉ ነው። እዚህ ጋር ግን ሴንተር ቱ ሴንተር ተቀምጦልናል። እንደምታዩት ቼክ ማድረግ ከፈለጋችሁ በደንብ ዙም ማድረግ ትችላላችሁ። እንደምታዩት ከሴንተር ቱ ሴንተራችን 580 ነው። 580 ስለሆነ ኦፍሴት እንልና 580 ብለን እናስገባለን። 580 ኢንተር እንላለን። ከዛ ከዚችኛዋ ፓርት ወደዚህ ነው ቁጭ እናደርጋለን። ቀጣይ ከቢ ወደ ሲ ያለውን ደግሞ እንሰራለን። ከቢ ወደ ሲ ደግሞ 150 ነው ይላል። ስለዚህ አሁንም ኦፍሴት ልና 150 ብዬ አስገባለሁ። ከዛም ከዚች ላይን ወደዚህ ነው 150 ሰራው። በተጨማሪ ደግሞ ከሲ ወደ ዲ የምንሰራ ሲሆን ከሲ ወደ ዲ ደግሞ 405 ነው። ስለዚህ ኦፍሴት እንልና 405 እንላለን። እሱን ስናስቀምጥ ከዚህ ላይን ወደዚህ ላይን ነው አስቀምጫለሁ። ከዛ በኋላ እቺን 405 ካረኩ በኋላ ከዲ ወደ ኢ ያለችውን ስናስቀምጥ 385 ነው። በተመሳሳይ አሁንም ኦፍሴት እንልና 385 ብለን እዚህ ጋር ያለችዋን እናስቀምጣለን። ከዚች ወደዚች ያለችዋን ማለት ነው። እዚህ ጋር አልፏል፣ ችግር የለውም እናስረዝመዋለን። ስለዚህ 385ን ጨርሻለሁ። ከኢ ወደ ኤፍ ደግሞ 260 አለኝ። ስለዚህ በተመሳሳይ አሁንም ኦፍሴት ብለን 260 እንላለን። ከዚች ላይን ወደዚች ላይን ነው ማለት ነው። ስለዚህ እዚህ ጋር ካስቀመጥን በኋላ የመጨረሻዋን ኢን ሰርቻለሁ። እዚህ ጋር ካያችሁት ይሄኛው እነኛ አክሲሶች አጥረዋል። እዚህ ጋር እንደምታዩት ወደ ታች ቢወርዱ የተመረጠ ነው አክሲስ ስለሆነ። ስለዚህ ጀስት አንድ የሚጠፋ ላይ ልስራ። እዚህ ጋር ዝም ብዬ ትንሽ ወደዚህ ገረብ ብዬ እዚች ጋር አንድ በኋላ እናጠፋታለን። እቺ ላይን አስፈላጊ ስላልሆነች እቺ ላይን ከሰራው በኋላ እቺን ላይን እዚች ላይን ድረስ እነኚህን ላይኖች አስረዝማቸዋለሁ ማለት ነው። ስለዚህ ሞዲፋይ ብዬ ኤክስቴንድ እለዋለሁ። ኤክስቴንድ የሚሆነው እስከዚህ ላይኖች ነው። ኢንተር የሚያድጉት ደግሞ እነኚህ ናቸው። ክሊክ ስናደርግ ያድጋሉ። ስለዚህ እነኚህ ላይኖች ስለማያስፈልጉኝ አጠፋለሁ ማለት ነው። እንደምታዩት በቀላሉ ግሪዳችንን ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ መንገድ ግሪዳችንን እዚህ ጋር ያለውን በኤክስ እና በዋይ ያለንን ግሪድ ማስቀመጥ ይችላል ማለት ነው። ስለዚህ በዚህ መንገድ ግሪዳችንን ካስቀምጥን በኋላ ቀጣይ ደግሞ የምናየው ኮለናችንን እንዴት አድርገን መስራት እንደምንችል ይሆናል ማለት ነው። ስለዚህ እሱን ደግሞ በቀጣይ ክፍል ኮለናችንን እንዴት አድርገን ሰርተን እነኚህ ቦታዎች ላይ ኦር ግሪዶቹ መገናኛ ላይ ነው ዩዥዋሊ ኮለን የሚቀመጠው ሁላችንም እንደምናውቀው። ስለዚህ ያንን ኮለን እንዴት አድርገን ማስቀመጥ እንደምንችል የምናይ ይሆናል ማለት ነው። ስለዚህ በቀጣይ ክፍል እስከምንገናኝ ባባይ። ጥያቄ ካላችሁ በስልክ ቁጥሬ ቴሌግራም ላይ በመግባት አታች ማድረግ ትችላላችሁ። እንዲሁም ደግሞ በሁለቱም ኢሜይሎቼ መላክ ትችላላችሁ ጥያቄዎቻችሁን። እንዲሁም ደግሞ ዩቲዩብ ቻናላችንን ኢንጂነሪንግ ሶሉሽን ብላችሁ ወይም አቤል ሙልቀን ብላችሁ ጆይን ማድረግ ትችላላችሁ። ብዙ ጠቃሚ የሆኑ ቪዲዮዎችን ስለምለቅ እዛ ላይ ይማራሉ። ባባይ ቻው።